ሰላም ተመልካቾቻችን እንደምን ሰንብታችኋል? የዛሬ ፕሮግራማችን እንግዲህ ሴሌብሬሽን ነው። በአሁኑ ጊዜ እንደምታውቁት እዚህ አሜሪካን ሀገር የሃይ ስኩል የሚጨርሱ ልጆች ግራጁዌት የሚያደርጉበት ኮሌጅ የሚጨርሱ ሰዎች ግራጁዌት የሚያደርጉበት የግራጁዌሽን ሰሞን ነውና እኛ ደግሞ ይሄንን የነሱን ደስታ ለመካፈል ብዙ በጣም ትልልቅ ቦታ የደረሱ በጣም የሚያኮሩ በጣም በጉብዝና ሃይ ስኩልንም ካሌጃቸውንም የጨረሱ ኢትዮጵያውያኖች በዚያ በአካባቢያችን ስላሉ እነሱን ሴሌብሬት ለማድረግ ያዘጋጀነው ፕሮግራም ነው። በስቱዲያችን የምናደርገው ቆይታ አለ። አሁን የጋበዝኩላችሁ እንግዶች አሉ። ከነሱ ጋር ቆይታ አድርገን ደግሞ ወጣ ብለን ግራጁዌሽን ድግስ የተደገሰበት ቦታ ደግሞ ሄደን ቆይታ እናረጋለን። ከዛ ወደ ስቱዲያችን ተመልሰን ከሌላ እንግዳ ጋር ቆይታ አድርገን ፕሮግራማችንን እናጠቃልላለን ማለት ነው። እስቲ እስከ መጨረሻ ከኛ ጋር እንድትቆዩ ጋብዛችኋለሁ። እስቲ መጀመሪያ ወደ ጋበዝኩላችሁ እንግዶች ልውሰዳችሁ። ከዳላስ ቴክሳስ እናትና ልጅ በጣም የሚያኮራ ልጅ ይዤላችሁ መጥቻለሁ። ሀመርሰን በቀለ እና ቆንጂዬ እናቱ ወጣት እናቱ አናንያ ሰው አገኘው እንኳን ደህና መጣችሁ ወደ ሄለን ሾው። መቼስ አሁን እንደዚህ ስመለከትሽ በጣም ወጣት ልጅ ነሽ። እህቱ ነው እንጂ እናቱም አትመሲም። በጣም ደስ ይላል። የልጅነት አንድዬ ብርቅዬ ልጅሽ እንደዚህ የሚያኮራ ነገር ሲያደርግ ማየት በጣም ደስ ይላልና እንኳን ደስ አለሽ አናንያ፣ እንኳን እግዚአብሔር ለዚህ አደረሰሽ። ሀመርሰንም ኮንግራቹሌሽንስ፣ በጣም ደስ ብሎኛል። እንግዲህ ሀመርሰን ከኢትዮጵያ ሲመጣ ገና በቅርብ ጊዜ ነው፣ 4 ዓመት በፊት ነው የመጣው። የ14 ዓመት ልጅ እያለ ነው የመጣው። በጣም ጎበዝ ልጅ በመሆኑ ነው አሁን እዚህ ቦታ የደረሰበት ቦታ ላይ የምናገኘው። የተቀበለው በቅርብ ጊዜ በዚህ አሜሪካን ሀገር ያንተ ታሪክ በተለያዩ የኒውስ ሚዲያ የአሜሪካ ኒውስ ሚዲያ ላይ ሲነገር ነበረ። ከኢትዮጵያ የመጣ ወጣት ልጅ ታፕ ስቱደንት WT ዋይት ሃይ ስኩል ዳላስ ቴክሳስ ዌስት ፖይንት የሚባለው ሚሊተሪ አካዳሚ ተቀበለው እየተባለ የመጡ ኢንተርቪው ሲያደርጉ ነበረ። what makes እንግዲህ ይሄንን ዩኒክ ምንድነው? ይሄ ዌስት ፖይንት የሚባለው ሚሊተሪ አካዳሚ በጣም ፕሬስቲጂየስ የሆነ እዚህ ሀገር ብዙ ጀነራሎች፣ የአሜሪካ ፕሬዚደንቶች፣ የአሜሪካ ላይ በጣም ትልልቅ ኃላፊነትና ስልጣን ላይ ያሉ ሰዎች የሚማሩበት የተማሩበት ትምህርት ቤት ነው። ለመግባት በጣም ከባድ ውድድር ፉክክር ያለበት very competitive I think ባልሳሳት acceptance rate ወደ 9% የሆነ ሚሊተሪ አካዳሚ ነው። ብዙዎች በተለይ ከኢሚግራንት ኮሚኒቲ የሚመጡ ሰዎች እዚህ ቦታ ለመግባት ሲገቡ ብዙ አናይም፣ እንዳልኩት በጣም competitive ስለሆነ ማለት ነው። እና it's a big accomplishment ሀመርሰን congratulations እንደገና። እስቲ ወደ ኋላ ልመልስህ። አይ ነው በጣም ሞር ኮምፎርታብል የምትሆነው በእንግሊዝኛ ብትናገር ቢሆንም አይ ነው አማርኛ እየሞካከርክ ከኛ ጋር እየታገልክ ታደርገዋለህ ብዬ ስለማምን እስቲ ውሰደኝ። መጀመሪያ ስትመጣ እዚህ ሀገር 14 ዓመትህ ነበረ። 7ኛ ክፍል ጨርሰህ ነው የመጣኸው አይደለ? እንዴት ነው 9ኛ ዘለህ የገባኸው? እስቲ ከዛን ጀምር። እዛ ያለው 7ኛ ክፍል ነበር፣ ግን እዚህ ስመጣ እንጃ እድሜን አይተው መሰለኝ ወይ ብቻ ፈተና ሰጥተውኝ ወደ 8 ገባው። የመጣሁት አካባቢ ሚድል ስኩል ሊያልቅ ሲል ነበርና ስለዚህ 2 ወር ተምሬ ባንዴ ወደ 9 ገባው ማለት ነው። ስለዚህ ከ7 ወደ 9 በአንድ ዓመት ውስጥ ትራንዚሽን አድርጌያለሁ። እንዴት ነበር? ያ ከባድ አልነበረም ላንተ? ትምህርቱን ባይከብድ ኢቭን ሶሻሊ ለመጀመሪያ ጊዜ እዚህ ሀገር ስትመጣ ያለህበት አካባቢ የብዙዎች ነጮች አካባቢ ነው። እንዴት ነበረ ላንተ? ምንድን ነበር በጣም የከበደህ ነገር ትራንዚሽኑ ላይ? ከካልቸሩ ጋር መግባት ትንሽ ይከብድ ነበር። እንደገና በተለይ ቋንቋ በጣም ከባዱ ነበር ለኔ። ብዙም አላወራም ነበርና ኮንፊደንስ ምናምን ያስፈልገኝ ነበር። ተማሪዎች በጣም ብዙ ያወራሉ፣ ኮሚኒኬት ያደርጋሉና እኔ እፈራ ነበር ማውላት ምናምን መጠየቅ እና ብዙ ቻሌንጆች ነበሩ። አሁን እንግሊዝኛ ክፍላስ ከብዶኝ ማትስ ሊቀለኝ ይችላል፣ ምክንያቱም ማትስ ቁጥር ብቻ ስለሆነና ቻሌንጁ በብዛት ቋንቋና አዲስ ካልቸር ጋር አዳፕት ማድረግ ቻሌንጅ ነበር።
so academically ትምርቱ ኦኬ almost ኦኬ ነበር ላንተ it's just አካባቢው ነበር ሞር የሚያስቸግረው ማለት ነው 9ኛ ክፍል ደግሞ ስትገባ እዚህ ሀገር ያኔ ነው ስለ ኮሌጅ ሰዎች ትምርት ቤት ማውራት የሚጀምረውና ትልቁ እኛ ትንሽ ዲስአድቫንቴጅ የሚሆነው አናኒያም በኋላ እኔንም ጠይቅሻለሁ የአገሩ ሲስተም እንዴት ነው ወላጆቻቸው ከዚህ ሀገር ኑሯቸው ከዚህ ሀገር የሆኑ ሰዎች ኦሬዲ ሲስተም ውስጥ ስላሉበት ምን ማድረግ እንዳለባቸው መቼ ኮሌጅ ካውንስሊንግ መጀመር እንዳለባቸው መቼ ማንን ማናገር እንዳለባቸው ያቃሉ እና አናኒያ ወደ አንቺ ልምጣ ልክ እንደመጣ ከኢትዮጵያ አንቺ ደስ ብሎሻል I'm sure በቃ ልጄ ከኔጋ ሆነ ከኔጋ መጣ ብለሽ ደስ እንዳለሽ እርግጠኛ ነኝ ከባዱ ነገር ላንቺ ትምርት ቤት ስታስገቢው ምንድን ነበር ሄሌ በጣም አመሰግናለሁ መጀመሪያ ባድናቆትም ስለጀመርሽ ሁለተኛ እዚህ ላይ ስለጋበሽን እግዚአብሔር ይስጥልን እና ወደ ኋላ ሳስብ እሱን ለማምጣት ሳስብ በርግጥ ከኔ ጋር ነበር የሚመጣውና ግን በዛን ሰዓት አይሆንም ስለነበር እኔም ለመማር ስለነበር እቅዴ የመጣሁት መጀመሪያ ላይ እሱን ትንሽ ቆይቼ ነበር ያመጣሁት ግን እሱ ሳይመጣ በፊት ዳላስ ውስጥ እንዳለ ትምህርት ቤት የትኛው ቆንጆ እንደሆነ የትኛው ትምህርት ቤት መግባት እንዳለበት ቢመጣ ምን ሊያጋጥመው እንደሚችል ሁሉ በጣም አጣርቼ ነበር ብዙ ነገሮችን አስተካክዬ ነው ያመጣሁት እግዚአብሔር ይመስገን ተሳካ ከዛ ውጪ የትኛው ነገርኛንም ሌሎቹንም እንዳጋጠመ ሌሎች ነገሮች እዚህ ደጅ ላይ እንደሚያጋጥሙት አውቅ ነበር እሱን ግን እሱ ሲመጣ ነገርኩት ቤት ውስጥ ነው የነገርኩት ሊነግርሽ ይችላል ሁሉን ነገር ያ እንደሚያጋጥመው ስለማውቅ ሁሉ ያርሽው በቃ በር ላይ ቆይቼ በጣም አልቅሼ ምን እንደሚያስብ አቃቃለሁ ድንገት አሁን ቢሰማ ነው ይሄንን ነገር በጣም ለረጅም ጊዜ በጣም ሰቃይ ነበር ኤሌመንተሪውንም ሃይስኩልንም ገብቼ እዚህ ባላድግም ራሴ ጥናት አደረኩበት በቃ በዛ አዘጋጅሽው ቀድሜ ነገርኩት ሊያጋጥመው የሚችለው ነገር በጣም ደስ ይላል ሃመርሰን ብዙ ጊዜ በተለይ እንደዚህ ላንተ ባጭር ጊዜ መተው ኮሌጅ ሃይ ስኩል የሚገቡ ልጆች ለ4 አመት ሃይ ስኩል የሚማሩ ልጆች ገና ሲስተሙን ለምደውት የትኛው ኮሌጅ ልግባ የሚባለው ኮንቨርሴሽን ሲነሳ አንተ እንዴት ነው ስለ ዌስት ፖይንት ሐሳቡ ከየት መጣ ስለዚህ ትምህርት ቤት ታቅ ነበር ፕሬስቲጂየስ መሆኑን ታቅ ነበር ወደዛ ለመሄድ አላማ ነበር እስቲ ይሄ አይዲያ ከየት መጣ በዚህ ሰመጣ ያው አንድ ማቀው ነገር ቢኖር ጤና ውስጥ እንደምገባ ነበርና አባቴም እና የሆነ ባክግራውንድ አለን እና ጤና ነገር ማድረግ እንደምፈልግ አግ ነበር ግን እናም always high አይነት education ፈልግ ነበር ሃርቫርድ የሆነ በቃ ማለት ኖሮ average እንትን ብዙም አላስብም አላማ ውስጥ አላስገባምና ስፔሻል የሆኑ ኤጁኬሽኖችን ስፔሻል የሆኑ ኦፖርቹኒቲዎችን አላማ ውስጥ አስገባ ነበርና ፕሪፔር መሆኔ ከኦፖርቹኒቲ ጋር እንድገናኝ አድርጎኛል ሁሌም ፕሪፔር ነበርኩ ለሚመጣው ነገር እና በአጋጣሚ ሪክሩተር ትምህርት ቤቴ መጥቶ እንደዚህ ሚሊተሪ አማካሪዎች መጥቶ በአጋጣሚ ያ ሚሊተሪ አማካሪ ከዌስት ፖይንት ነበር ግራጁዌት ያደረገው እና ስለ ፕሮሰሱና እንዴት እኔ በመፈልገው ፓትዌይ ወደፊት እንደሚረዳኝ ነገረኝ አበሻ ነው እሱም አቶ ዮናስ አድቫይዘሩ አበሻ አይደለም ግን ያ ቲቸሬ የዚህ አሮቲሲ ፕሮግራም ሜጀር ዮናስ ይባላል አሮቲሲ ፕሮግራም ኢንስትራክተር ነው ከሱ ነው ብዙ ኢንፎርሜሽን ስለ ሚሊተሪ ያገኘሁት ምንም ነገር ስፈልግ ስለ ሚሊተሪ ሳይሆን ራሱ በቃ እንዲሁ ኖርማሊ ስለ አሜሪካን ላይፍ ብዙ ነገር አስተምሮኛል እና በዛ ነው ወደዛ አትራክት ያደረገኝ ወደ ሚሊተሪ so let me ask you በጣም ብዙ ተዘጋጅቼ ነበር ብለሃል እንደ ዌስት ፖይንት አይነት ሚሊተሪ ትምህርት ቤት ለመግባት አካዳሚክሊ እንግዲህ አሁን አንተ በጣም ጎበዝ ተማሪ ነህ 4.2 GPA ነው ያለ እንዳልከው ትልልቅ ድሪም ሃርቫርድ የል ምናምን ለመግባት ቢኖርም ሐሳብ እዚህኛው ጋር ግን ለመግባት not just የአካዳሚክ ብቻ ሳይሆን የፊዚካል ያስፈልጋል
ሌሎችም ለየት ያሉ ሪኳየርመንት አሉት ይሄ ትምህርት ቤት አሁን እንግዲህ ዩኒፎርም ለብሰ ለመቀመጥ ማለት ነውና ለነሱ እንዴት ነበር የተዘጋጀው ምንድን ናቸው እንደው ለማወቅ ያህለኛ I tried to build the best resume ራሴን ሁሉ ነገር ውስጥ ለማስገባት ሞክራለሁ ስፖርት ውስጥም ያውም አንድ ስፖርት ብቻ ሳይሆን ብዙ ስፖርት አይነቶች ውስጥ ለመግባት ሞክራለሁ የሆነ አይነት ግሩፕ ካለ እዛ ውስጥም ለመግባት ሁሌ ጥራለሁ እና ምንም ኦፖርቹኒቲ ሲመጣ ምሻሻው የለም እና እዛው ስለምገባ እንደ አሁን በስፖርት ትራክ ሩጫ ክሮስ ካንትሪ ሳከር እግር ኳስ አርጌ ነበር በአሮቲሲ ደግሞ ሁሉም አይነት ቲም ውስጥ ገብቻለሁ አሮቲሲ ውስጥ እንደዚህ ከለር ጋርድ የሚባል አለ ሹቲንግ አለ ፒቲ የፊዚካል አክቲቪቲ ቲም አለ እዛ ውስጥ ገብቼ ነበር ከዛ ውጪ ደግሞ በአካዳሚክስ ናሽናል ኦነር ሶሳይቲ ውስጥ ነበር እና እንደዚህ በተለያዩ ቦታዎች መግባቴ እንደ ኤክስትራ ካሪኩለር የሚፈልጉት ነገር ነው ኮሌጆች በጣም ከአካዳሚውና ከፊዚካል ውጪ ማለት ነው ብዙ ነገር ውስጥ መሳተፍና መቆየት መቻል እዛ ነገር ውስጥ ማለት አንዴ ገብተሽ ዝም ብለሽ አይ ሄለን አይሆንም ብለሽ መተውጪ ከሆነ እሱ ብዙም ሄልፕ አያደርግም ግን ስቴክ ሆነሽ ለአንድ ለ3 አመት በቆየሽ ቁጥር ደግሞ ሊደርሺፕ ፖዚሽን ስለምታገኝ ያም በጣም ነው የሚረዳው እና አሁን እኔ አሮቲሲ ውስጥ 4ቱንም አመት ሃይ ስኩል ውስጥ ነበር ለዛ ምክንያት እንደ ሜጀር ራንክ ተሰጥቶኛል ኤክሶ ወይም ኤግዜኪቲቭ ኦፊሰር የአካዳሚክ ጥናትም ስናደርግ ከአስተማሪ ጋር አሪፍ ሪሌሽንሺፕ ቢልድ በማድረግ ስኬጁላችን ራሱ አሬንጅ ማድረግ እንችላለን ያ እና በቃ በደንብ ዌል ራውንድድ ሆነ ራስን ያቀረብከው ነው ማለት ነው ለትምህርት ቤቱ ሲያዩ ይሄ ልጅ እውነት ሊደርሺፕ ካፓሲቲ ያለው በትምህርት ብቻ ጎበዝ ሆኖ ሳይሆን ኮሚኒቲ ውስጥ የሚሰራው ስራ አለ በአካባቢው የሚያደርገው ነገር አለ ብለው ዌል ራውንድድ መሆንህን አይተው ነው የተቀበሉት ማለት ነው እስቲ እንደው ሰዓታችንም እያለቀ ስለሆነ ወደፊት ከዌስት ፖይንት በኋላ አንተ ምንድነው ማድረግ ሐሳብ you want to go to medical school ወይስ ወደፊት ምን ቦታ ነው የምናየ ህልምህ ምንድነው ከዌስት ፖይንት በኋላ ሜዲካል ስኩል ለ4 አመት ማጥናት ፈልጋለሁ ከዛ orthopedic surgeon I want to be orthopedic surgeon በእጄ መስራት ስለምወድ ቀዶ ህክምና በጣም እፈልጋለሁ እና እሱ አንድ 5 አመት የሚወስድ ነው ስለዚህ ያ ነው አላማዬ ለቀጣዩ በጣም ደስ ይላል መቼስ እንደምን ኮራብህ ጥርጥር የለውም ማም ወዳንቺ ልምጣስቲ የመጨረሻ አጠቃላይ ሐሳብ ለእናቶች አሁን ይሄንን ፕሮግራም ለሚያዩ ልጆቻቸውን በምን በኩል ሰፖርት ያደርጉ እኔ ካለፍኩበት ከራሴ ከተማርኩት ይሄንን ባካፍላቸው ደስ ይለኛል ብቲ ምንድነው ከልጆቻቸው ጋር በጣም ግልጽ ግንኙነት በማድረግ በመቀራረብ እንደ ወላጅ ብቻ ሳይሆን እንደ ጓደኛ እኔና ልጄ እንደዛ ነን በጣም በነፃነት እናገራለሁ እንዲናገርም በጣም ገፋፋለሁ ቤት ውስጥ ነው መናገርን መለማመድ ያለባቸው ልጆች ኮንፊደንሳቸው የሚገነባው በዛ ነው ልጅ እዚህ ሀገር አምጥቶ ማሳደግ በጣም በየትኛውም እድሜ ይምጣ ቀላል አይደለም ግን በጣም ማመስገን የምፈልገው አባቱን ነው ለልጁ አስቦ ቅድሚያ ሰጥቶ እኔም ቃል እንደገባሁት አምጥቼ ለዚህ ቁም ነገር የበቃው ልጁ እሱ በመፍቀዱ ነው ጥሩ አድርጎ ስላሳደገው በእግዚአብሔር መንገድ በእግዚአብሔር ቃል ስለቀረጸው ቤተክርስቲያናችን ውስጥ ያሉ ሰዎች ፓስተሮች ብዙ ሰው ነው ይረዳንና ያንን ሁሉ ነገር ስላደረጉልን እግዚአብሔር እርቶን እዚህ ደርሰናል ወደፊት ሁሉንም ያኩራል ብዬ አስባለሁ የሁሉም ልጅ ስለሆነ እግዚአብሔር ያንን ስላደረገልን አመሰግናለሁ በጣም ደስ ይላል your mom ክላንተ አውርታ መጠግብ አትመስልም በጣም ደስ ይላል መታኮራ ልጅ ነህ አይ ነው ግን በጣም ብዙ ቁም ነገር ነው የተናገርሽውና አመሰግንሻለሁ ስለዛ ሃመርሰን I am so proud of you just like you know እናት በጣም ባንተ እንደኮራች እኛ ብዙዎቻችንንም ነው ያኮራህን ካንተ ወደፊት ብዙን ጠብቃለን አይዞ ዘና ብለህ ትምርትህን ተምረህ ደሞ ወደፊት ትልቅ ቦታ ደሞ ደርሰህ አንተ እንደምናነጋግርህ አልጠራጠርም thank you for making the time congratulations thanks so much appreciate it wonderful ተመልካቾቻችን ደሞ አሁን
ወደ ከስቱዲያችን ወጣ ብለን ወደ ሜዳ ኮፊ ኤንድ ኪችን ሄደን እዛ ደግሞ ትልቅ ድግስ አለ የግራጁዌሽን ወደዛ ደግሞ ወስዳችኋለሁ ከኛ ጋር ቆዩ ሰላም ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል አሁን እንደምትመለከቱት ስቱዲያችን ውስጥ አይደለንም ያለነው ወጣ ብለን ወደ አርሊንግተን ቨርጂኒያ ነው ያለነው ሜዳ ኮፊ ኤንድ ኪችን የሚባል ሬስቶራንት ለዚህ ዓመት ለ2023 የኮሌጅ ግራጁዌት ላረጉ ተማሪዎች እንኳን ደስ አላችሁ የሚል ስፔሻል የሆነ ዝግጅት በሬስቶራንታቸው አዘጋጅተዋል እና ግራጁዌቶቹን ሰብስበው ብሉልን ጠጡልን ደስ ብሎናል በእናንተ ብለው ያዘጋጁት ፕሮግራም ላይ ነው ያለነው የጋበዝኩላችሁ እንግዶች አሉ ከነሱ ጋር ትንሽ ቆይታ እናረጋለን ከዛ ደግሞ እንግዲህ ምግቡን መጠጡን እንወርድበታለን ማለት ነው አጠገቤ እንግዲህ እንደዚህ ዘንጠው አምሮባቸው ደስ ብሏቸው የምትመለከቷቸው ወይዘሮ ዙፋን ወልደ ጊዮርጊስ ልጃቸው ዶክተር መሳይ ታምራት እንደዚህም ደግሞ ሻለቃ ታምራት አቦ ምሳ እንኳን ደህና መጣችሁ በጣም ደስ በሚል በሚያኮራ ሁኔታ እንግዲህ የእናንተ የሁለታችሁ የመጀመሪያ ጉዞ ነው ወደ አሜሪካ እንደዚህ እግዚአብሔር ባርኳችሁ በሚደንቅ ሁኔታ ልጃችሁን ለማክበር አይደለ መሳይ ቫሌዲክቶሪያን ኮሌጅ ኦፍ ፋርማሲ ሃዋርድ ዩኒቨርሲቲ የሚያኮራ ልጅ እኔንም በጣም ያኮራኸኝ ልጅ ነህ እንኳን ደስ አለ እንኳን ደስ አላችሁ ማለት ፈልጋለሁ እንግዲህ ማሚ ከርሶ ልጀምር ምክንያቱም የመሳይ ታሪክ ከሄለን ሾው ጋር የተገናኘ ነገር ነው የሱን ታሪክ ስሰማ የተናገረውን ስፒች ግራጁዌሽኑ ጋር ስሰማ እንደው ልክ የራሴ ልጅ ግራጁዌት እንዳደረገ በጣም ደስ ያለኝ በጣም የኮራሁበት ወጣት ነው እስቲ እንዴት ነው ይሄ ጉዞ የጀመረው በመጀመሪያ ለዚህ ቀን ስላበቃን እግዚአብሔር ይመስገን አሜን መሳይ እኔ 3 ወንዶች ልጆች ናቸው ያሉኝ መሳይ የመጨረሻ ልጅ ነው መሳይ በጣም ጎበዝ ተማሪ ነው እና በአጋጣሚ አሰላ ዩኒቨርሲቲ ለሜዲሲን ገብቶ ነበር እዛ እየተማረ ነበር ለዶክትሬት ገብቶ ነበር እና እዛ እየተማረ ያለ ወደ አሜሪካ የሚመጣበትን እድል አግኝቶ እኔ ማታ ወደ ከምሽቱ 4 ሰዓት በኋላ ኢቢኤስ ስመለከት ያንቺ ሾው ሄለን ሾው ግራጁዌት ያደረጉ ከፋርማሲ ከሃዋርድ ዩኒቨርሲቲ ፋርማሲ ግራጁዌት ያደረጉትን ተማሪዎች ከዶክተር ብስራት ጋር ሆነሽ ታስተዋውቂያለሽ ልክ እሱ እያየሁኝ ደወልኩለት መሳይ ይሄን ነገር ተከታተለው አደራህን አንተ አሜሪካ ከሄድክ እንደነዚህ ልጆች መሆን አለበት ዝም ብዬ ውሼ ነው በቃ መሆን አለበት ብዬ ወሰንኩኝ እስከዛሬ በቀደም ግራጁዌት አድርጎ ኬፑን እስካየሁት ጊዜ ድረስ ያ ኬፕ ላይ ነው የሚያቃጥለው በጣም ፍላጎት አለኝ እና በአጋጣሚ ሆኖ ደግሞ ግራጁዌት አድርጎ ለመጀመሪያ ጊዜ እግዚአብሔር ፈቅዶ እኔም ባለቤቴ 2 ልጆቼ መተን በግራጁዌሽኑ ላይ ተሳተፍን እና መልካም ጊዜ ነበረን አንቺም ባለ ውለታዬ ነሽ ነው የምለው እኔ በጣም ብዙ ጊዜ እከታተላለሁ ፕሮግራምሽን እና በጣም ደስ ያለኝ በጣም ነው የማመሰግነው ዛሬም በጠየቅሽ ነገር በጣም አመሰግናለሁ በረከቶቼ ናችሁና ስለኔ ይሄ እግዚአብሔርን ትልቅ ማመሰግንበት ነገር ነው ሻለቃ ምን ይጨምራሉ እዚህ ላይ ከመሳይ ጋር ከመጀመሪያ በፊት እንግዲህ እሷ እንዳለችው እኔም እሷ ነች የነገረችኝ እንግዲህ እንዳጋጣሚ አንዳንዱ ቀደም ሲል ይተኛል እሷ እስካረሳት አሁን ግን ፕሮግራም ሰዓት ተስተካክሏል እና በዚህ መልኩ ልጁ ታታሪ ነው ከመጀመሪያ ጀምሮ እርግጥ የቤተሰብ ለአንድ ልጅ ውጤት የቤተሰብ አስተዋጽኦ ይኖራል የአስተማሪዎች ይኖራል የራሱ ጥረት ደግሞ ከታከለበት ጥሩ ነው በዚህ ውጤትም የበቃው በአብዛኛው በራሱ ጥረት ነው እኛም ትንሽ ድጋፍ አድርገናል የበኩላችንን እንግዲህ ባለን እውቀት ደረጃ ረድተነዋል በዚህ ውጤት በማሳየቱ ደስ ብሎናል በተለይ በዚህ አጋጣሚ ደግሞ እችን አገር ማየታችን ለኛ እኔም ወንድሞቹም እናቱም እዚህ በመምጣታችን እናንተም ደግሞ ለዚህ ፕሮግራም ስለጋበዛችሁን በጣም ደስተኛ ነን ደስ ይላል በጣም መሳይ ቫሌዲክቶሪያን ጂፒኤው ደግሞ 3.9 አይደለ በጣም የሚያኮራ ውጤት ነው ያመጣው ቀላል አይደለም ማለት ከኢትዮጵያ ከመጣ ስንት ጊዜ 2017 6 ዓመት ውስጥ ያው የ2 ዓመት ሜዲካል ስኩል ተምረህ ነበረ መሰለኝ አይደለ እስቲ እንዴት ነበረ እዚህ ሀገር ስትመጣ አንደኛ ፋርማሲ ስኩል የመሄድ ሐሳብ ነበረ
ያንተን ደግሞ ካንተ በኩል አመለካከት እንዴት ነበረ? ጉዞ እንዴት ነበረ? መንገዱ አጀማመሩ እንዴት ነበር ላንተ? ኦኬ ቴንክ ዩ ለነሳጋበሽን እዚህ የመጣሁት ኦልሞስት ጁን 10 6 ዓመት ኤግዛክትሊ ነበር የሆነው ማለት ነው። እና እዚህ ስመጣ ኦብቪየስሊ መማር ፈልግ ነበረ፣ ግን መማረው ምን እንደሆነ 100% አልወሰንኩም ነበረ። ግን ያኔ ኢትዮጵያ ከመምጣቴ በፊት ራሱ ቅድም እሷ እንዳለችው ያንን ሊንክ ልካልኝ ስለ ፋርማሲ ስኩል አትሊስት ኖሃው ነበር ማለት ነው። እና ቀጥታ ፋርማሲ ስኩል ምን እንደሚያስፈልግ ነበር ሰርች ያደረኩት። ዩዥዋሊ ክላሶች መውሰድ አለብሽ ከፋርማሲ ስኩል በፊት because እዚህ ሀገር በዶክትሬት ሌቭል ነው የሚሰጠው። ስለዚህ ዶክተር ኦፍ ፋርማሲ እና እስከ 80 እስከ 90 ክሬዲት ክላሶች ያስፈልጉ ነበር ማለት ነው። እሺ ከዚህ ምክንያቱም ከኢትዮጵያ የወሰድከውን ዩኒቨርሲቲ ክሬዲትስ አይቀበሉም እዚህ ሀገር ወይ አልተቀበሉልኝም። ከስካሽ ነበር የጀመርኩት ማለት ነው። ስለዚህ ልክ እንደገባው ኦልሞስት ኔክስት ፎል ሴሚስተር ኦገስት ላይ ነው ትምህርት የጀመርኩት። አፕላይ አድርጌ እዚህ ኖርዘርን ቨርጂኒያ ኮሚኒቲ ኮሌጅ አሌክሳንድሪያ ነበር የገባሁት ማለት ነው። እና እዛ ኦልሞስት ለ2 ዓመት በጣም ብዙ ክሬዲቶች እየወሰድኩ አንዳንዴ ዲን እያስፈረምኩ 25 ክሬዲት 26 ክሬዲት አይፈቀድም፣ ግን እንደዛ እያስፈረምኩ ምናምን ነገር ኦልሞስት በ2 ዓመት ውስጥ ጨረስኩት ማለት ነው የፕሪሪኩዊቱን የፋርማሲ ስኩል። በጣም ይገርማል። እና ከዛ በኋላ ነው ፋርማሲ ስኩል አፕላይ አድርጌ የገባሁት ማለት ነው። እሺ እንዴት ሃዋርድን መረጥክ? ሃዋርድ ያው እንደዛ የ2017 ግራጁዌት ተማሪዎቹ ኢንፍሉዌንስ ነበረ። ከዛ በኋላ አንዳንድ ኮኔክሽኖች በማድረግ ዶክተር ብስራትንም በመደወል ጠይቄ ነበረ ማለት ነው። ትልቅ ሰው ዶክተር ብስራት በጣም ትልቅ ሰው እና ኦቨርዌም ስለምንሆን ያን አፕላይ ስናደርግ እንደው ብዙ ቦታ ነበር አፕላይ ያደረኩት። ኦልሞስት ወደ 10 ዩኒቨርሲቲዎች አፕላይ አድርጌ ነበር። እንደውም እንደነገርኩት ሁሉም ተቀብለው ነበረ። ግን ዶክተር ብስራት ስለ ሃዋርድ ጥቅም ነገረኝ። እዚህ ካፒታል ሲቲ ዲሲ ላይ በመሆኑ ሂስቶሪካል ትምህርት ቤት በመሆኑና ያለው ኮኔክሽን ለፋርማሲ ስኩል በጣም ጥሩ ስለሆነ ሃዋርድን ልመርጥ ችያለሁ ማለት ነው። ኦኬ እና ፎር ፓስት 4 years አሪፍ ነበር። ቻሌንጆች ነበሩ ትምህርት ውስጥ ምናምን ነገር። ኮቪድ መጣ እንደገባው በአመቱ እና ኦልሞስት 1-2-3 ሴሚስተሮች እንደውም ከቤት ነበር ያሳለፍነው ነገር ፋርማሲ ስኩል ሆኖ፣ ግን አሪፍ ነበር ጊዜው። በስተመጨረሻም ጥሩ ውጤት አጠናቅቄያለሁ። በጣም ደስ ይላል። ከዛ ሀገር እንግዲህ ሆኖ ለሚመለከቱ ይሄን የዚህ ሀገር የመጣት ሁሉ ሰው እዚህ ሀገር ይመጣል ማለት አይደለም። እድል በያለንበት ቦታ እግዚአብሔር የሚያዘጋጀው እድሎች አሉ። ግን አንተ ከባዱ ነገር ስትመጣ እዚህ ሀገር ያስቸገረ ወይም የከበደ ቻሌንጁ ይሄ ነበር ብትል ምንድን ነው ትላለህ? ጥሩ ጥያቄ ነው። ዩዥዋሊ እዚህ ሀገር ስንመጣ በቀላሉ ወደ ሌላ ነገር መግባት ይቻላል። ስራ ኦፖርቹኒቲ ላንድ ኦፍ ኦፖርቹኒቲ እና ስራ ማግኘት እንችላለን፣ ትምህርት መማር እንችላለን። እና አንድ ሰው ዋናው ነገር ኤኒባዲ ወደዚህ የመጣ ያለ ሰው መመክረው አላማ አድርጎ ለወደፊት እዚህ ሀገር ብዙ የሚቆይ ከሆነ ምናምን ነገር ለወደፊት አላማ አድርጎ ትምህርት ተምሮ ላይክ ሰክሰስፉል ለመሆን እርዳታ ያስፈልጋል። ዩዥዋሊ ላይክ ኮሚኒቲ ኮሌጅ ከመጀመሪያው ለመግባት ራሱ ስቴፖቹን በራስሽ ካልሆነ አንዳንዴ ሰዎች ሊረዱሽ አይችሉም። ላይክ ብዙ ጊዜ ኮሚኒቲያችን ሰፖርት አንደራረግም እና እሱ አስፈላጊ ነገር ነው። እና እሱ ነበር ቢገስት ቻሌንጅ ማለት ነው። ላይክ ማንን ላናገር፣ ማን ይረዳኛል፣ ማን ነው ፓዙ የሚያሳየኝ የሚለው ነገር ማለት ነው። እና ወዲስ እንደውም ይሻላሉ፣ ግን የራስ ጥረት ብዙ ጊዜ ያስፈልጋል ማለት ነው። እና እሱ ነው አንዳንዴ ቻሌንጁ። ዩዥዋሊ አንዳንዴ ቀላል ስራ መስራት እንጀምራለን ምናምን ነገር እዚህ ፓርት ታይም እንታለላለን በትንሽ ገንዘብ። ትክክል። እኔም ሰራ ነበር እንደዚሁ ሪቴሎች ውስጥ እና ሰራ ነበርና አንዳንዴ ጥሩ ገንዘብ ነው ላይክ ያታለላልና ከአላማሽ ግን ሊያስድሽ ይችላል። አንዳንዴ ትምህርት ላትማሪ ትችላለሽና ኤኒባዲ ሪኮመንድ ማድረገው ፎር ፊውቸር ትምህርት ቢማሩ ነው ላይክ እና ፓዙን ሰው ይጠይቁ እና ወጥተው አፍሬድ ሳይሆኑ ማንንም መጠየቅ እንዳለ ማንንም መጠየቅ ፕላስ ደግሞ አጭር እንደው ረጅም ጊዜ እንዳልሆነ ሁሉም ነገር እንደሚያልፍ አንዳንዴ ይከብዳሉ። አሁን 5 ዓመት ማን ይማራል የሚል ሰው አለ። ኮሌጅ ለሁሉም አይደለም፣ ትሬድ ስኩል መሄድም ይችላሉ። ግን ዋናው ዋጋ ከፍሎ ቁም ነገር መያዝ ማለት ነው የምትለው። እንግዲህ ይህንን ፕሮግራም የሚከታተሉ አገራችን ውስጥ ቅድም ብዬው ነበረ ወጣቶች አሉ ብዙዎች አንዳንዴ እንዳንተ አይነት እድል አጋጥሟቸው እዚህ ሀገር መምጣት ሳይችሉ በያሉበት ቦታ ግን አይ በቃ እኮ የኔ እድል እንደው ምናምን ብለው ትንሽ ተስፋ የቆረጡ ወጣቶች ካሉ ምን ምክር ትሰጣለህ? ምክንያቱም አንተ እድሉ ተሰጥቶ መጣህ እንጂ መስራት ነበረብህ። ዝም ብሎ በቀላሉ 3.9 GPA አይገኝም። ማአት ሳትተኛ ስታጠና ያደርክባቸው ስራ እየሰራ ስትሯሯጥ የነበርክባቸው ብዙ ነገሮች አሉ። እድል ስለቀረበልህ ብቻ ሳይሆን እድሉ ላይ መስራትም አለብህ። ምን ትላለህ ለነሱ ተስፋ ለመስጠት? ለማንኛውም ሰው የምመክረው ኦልዌይስ
አንዳንዴ ሳክሪፋይ የምናደርገው ታይም ፋይናሊ ኢትስ ጎና ፔይ ኦፍ ነው ላይክ ወደፊት ይከፍለናል እና ኢቭን አሁን ብዙ ሰዎች ኢቭን ተምረው ኦፖርቹኒቲ ሊያገኙ ይችላሉ ባሉበት ቦታ ማለት ነው ግን ስቲል ሃርድ ወርኪንግ ፐርሰን ከሆኑና በደንብ የሚሰሩ ከሆነ like the future will be bright ወደፊት ማለት ነውና ለሰዎች አንዳንዴ አስቸጋሪ ይሆናል ኢቭን ተምረው ስራም ላይ ያገኙ ይችላሉ እንደዛ ማጋጠሞች ሊያጋጥም ይችላል ግን ከኮምፎርት ዞናቸው በመውጣት ሰዎች በማማከር ኢቭን ወደ ሌላም አስፔክት በመቀየርም ቢሆን ብቻ ያቅማቸው መሞከር አለባቸው ብዬ ነው ሪኮመንድ ማድረገው ማለት ነው ምክንያቱም እዚህ ባልመጣም ኖሮ ኢትዮጵያ ሜዲካል ስኩል ነበርኩ ሜቢ ዶክተሬት ልጨርስ ይችላል ነበርና ኢቭን እዛም አንተ ጋር የጀመሩት አምሹር ባይናው ጨርሰዋልና ስራም ላይ የገቡ አሉና ፋይናሊ ትምርታቸው ኢቭን ኢትዮጵያ ያለው ካሪኩለም when it comes to medicine ምናምን በጣም ጥሩ ነገር ነው ያለውና ያቅማቸውን መጣር አለባቸው ብዬ ነው ማስበው ማለት ነው መሳይ መጨረሻ ጥያቄ ላንተ ምን መሰለ ከዚህ በኋላ ምንድነው እንግዲህ አንተን ዋልግሪንስ ነው ሲቪኤስ ነው የምናይህ ወይስ የት ነው የምናገኝ ከዚህ በኋላ ቀጥሎ ምንድነው ላንተ ዶክተር ምንድነው ቀጥሎ እንግዲህ ስቲል እኔ የትምህርት ጊዜ አላቆምኩም ብዬ ነው ማስበውና ቀጣይ ዓመት ኦልሞስት አሁን ከ3 ሳምንት በኋላ በጁላይ መጀመሪያ ላይ ሬዚደንሲ ጀምራለሁ ኦኬ ሶ ፋርማሲም እንደ ሜዲካል ስኩል ሬዚደንሲ ያለው ማለት ነውና ሶ የምትወስደው አንተ ፋርማሲ ስኩል you want to be in a hospital ፈልገሽ usually clinical pharmacist ለመሆን ሬዚደንሲ ትሬኒንግ ያስፈልጋል እዚህ ሀገር ማለት ነው እና ሲቪል ሜሞሪያል የጆን ሆፕኪንስ ፓርት ነው እዚህ ዲሲ ውስጥ ያለ እና እዛ ለአንድ አመት ያህል ሬዚደንሲ ሰራለሁና it's going to be another challenging year ነው like በደንብ የምንማርበት የምንፈተንበት ጊዜ ነው ግን more really like clinical pharmacist ለመሆን ነው ወደፊት ከሬ ማለት ነው ደስ ይላል so you become part of the medical team ማለት ነው ሆስፒታል ውስጥ ያው ብዙ ጊዜ ፋርማሲ ሪቴል ውስጥ የምናያቸው ፋርማሲስት አሉ እሱ ደግሞ የሚሰራው ከዶክተሮቹ ጋር ሆስፒታል ውስጥ ሞር ከፔሸንት ጋር ኢንተራክሽን ያለው ስራ መስራት ስለምትፈልግ ነው ማለት ነው ስለዚህ የመጨረሻ ድል ለማሚ ልስጥ ለሻለቃም ልስጥ ምን ማለት ትፈልጋላችሁ ለማጠቃለል ልጃችን እንደዚህ ሆኖ በማየታችን በጣም ደስ ብሎናል በጣምም አኩርቶናል አሁን ግን ምንድነው ከሱ የሚጠብቀው ወገኑንና ሀገሩን ማገልገል አለበት እግዚአብሔር ደግሞ የቀና መንገድ ያድርግለት ለሁሉም ነገር እኛ በጣም ደስተኞች ነን እዚህ መተን ብዙ ሰዎች አጋጥመውናል በሱ ያልተደሰተ ሰው የለም ብዙ ሰው ተደሳች ነው አንቺንም በዚህ አጋጣሚ እናመሰግናለን ዛሬም ለሚደረገው ግብዣ ሜዳን በጣም ነው እናመሰግነው እኛም ጥሪ ተደርጎልን መተናል እና እግዚአብሔር ይስጥልን ነው ምለው እንግዲህ ደስ ይላል በጣም እናመሰግናለን ሻለቃ በቅድሚያ የእናንተን ፕሮግራም ጊዜያችሁን አጣባችሁ እዚህ መምጣት እኛን መጠየቃችሁ ይህን ፕሮግራም ላዘጋጀ ከፍተኛ የሆነ ምስጋና አለ እንደው አንድ ነጥብ የማክለው ነገር ቢኖር አዲስ አበባ ያለው ኢትዮጵያ ያለው ሜዲካል ኮሌጆች በጣም ጠንካሮች ናቸው ወደዚህ በሚመጣበት ጊዜ እኔ አልፈለኩም ነበር ቤተሰቡ እንግዲህ ወንድሞቹ በተለይ እሷ ይሄድ እንግዲህ ተባለ በኮሚቴ ነው የመጣው ልክ ነው ምክንያቱም ዩኒቨርሲቲ አዲስ ብዙ ኮሌጆች በተለይ ሜዲካል ኮሌጆች ኢንጂነሪንግ ሎ በጣም ስታንዳርዳቸውን የጠበቁ ናቸው አጋጣሚ እዚህ መጥቶ ስላላሳፈረ ሰክሰስፉል በመሆኑ በጣም ደስ ብሎኛል እናመሰግናለን ፕሮግራማችሁ ልክ ነው በጣም ትልቅ ፖይንት ነው እሱ የተናገሩት እንዳሉት የሀገራችን ዩኒቨርሲቲዎች የሀገራችን ሜዲካል ስኩል አስተማሪዎቹ ሁሉ በጣም እየለፉ ነው ይሄንን ሁሉ ወጣት የሚያስተምሩት እና በጣም በተወሰነ ሪሶርስ በተወሰነ አይደለ ድጋፍ እና ልክ ነው እሱ ያሉት ነገር በጣም ይደገፋል እንግዲህ Thank you. አመሰግናለሁ. It wasn't until my mother sent me a YouTube link to a local TV show called Helen Show that I discovered my passion to pharmacy. The show features a group of recent pharmacy graduates from Howard University, class of 2017, along with their professor, Bisrat Haile Meskal. Watching the show was a turning point and I knew that pharmacy was my calling. ከረፍት ቆይታችን በኋላ ስንመለስ ደግሞ ሌሎች እንግዶች ይዤላችሁ ቀርባለሁ ከኛ ጋር ቆዩ ተመልካቾቻችን ከረፍት ቆይታችን ተመልሰናል እንግዲህ አሁን ደግሞ እንደምትመለከቱት ሌሎች ሁለት 2023 ኮሌጅ የጨረሱ ግራጁዌትስ ይዤላችሁ ቀርብ ያለው እንግዲህ ብሌንና ሳሮን አይደለ ሳሮን ንጉሴ
ብሌን ጸጋዬ ሁለታችሁ እንግዲህ ይሄንን ሁሉ ስንትና ስንት አበሻ እዚህ ሀገር ግራጁዌት ያደረጉ የኮሌጅ ተማሪዎችን ሪፕሬዘንት ታደርጋላችሁ አይደለ? አንደርግራጁዌት፣ ግራጁዌት ስኩል፣ ሜዲካል ስኩል ይባል፣ ኢንጂነሪንግ ይባል በየአይነቱ ማአት ግራጁዌሽን ስናከብር ነው ሰሞኑን ያለ ነው። ደስ ብሎኛል ከእናንተ ጋር ይሄንን ቆይታ ለማድረግ በመቻሌ። እንግዲህ ሳሮን አንቺ የተማርሽው የት ነው? VCU ቫይስ ፕሬዚደንት ኦፍ ኢትዮጵያን ስቱደንት ዩኒየን እዛ በጣም አክቲቭ ነበር። ብሌን ክሪሚናል ጀስቲስ እና ምንድነው ሎ ኤንድ ሶሳይቲ ዲግሪን ያገኘሽው ከጆርጅ ሜሰን ዩኒቨርሲቲ ራይት? እንኳን ደስ አላችሁ ሁለታችሁ። እንግዲህ የኮሌጅ መንገድ ለአንዳንዱ ሰው ቀላል፣ በተለይ እዚህ ሀገር ተወልደው ላደጉ ልጆች አባቶቻቸው ካሌጅ የነበሩ አያቶቻቸው ኮሌጅ ሄደው የጨረሱ ሲስተሙን በደንብ አንደርስታንድ ያደረጉ ሲስተሚክ ሰፖርት ያላቸው ሰዎች አሉ። እንደናንተ ደግሞ ከኢትዮጵያ መጣችሁ እናትሽ ብቻዋን ነበረች እዚህ አይደለ? አባትሽ ኢትዮጵያ ያሉት፣ አንቺም እንደዚህ እናትና አባትሽ ኢትዮጵያ ናቸው። ካጎትና ካክስት ጋር እየኖርሽ ነው። ቀላል አይደለም ኮሌጅ መሄድ መማር፣ ጉዞ ቀላል አይደለም። እንኳን ደስ አለሽ መጀመሪያ ልበልና ሳሮንዬ እስቲ ንገሪኝ፣ እንዴት ነበር ያንቺ ጉዞ? ምንድን ነበር ከባዱ? ምንድን ነበር ቀላሉ? ሜጀርሽንስ ምንድን ነበር? ለምን መረጥሽው? Thank you for having me. I have to remind everybody 9 ዓመትሽ እያለን የመጣሽ እዚህ ሀገር ትንሽ እንግሊዝኛ ልትደባልቅበት እንዳትቀየሟት። Go ahead. So እዚህ ሀገር obviously 9 ዓመቴ ነው የመጣሁት። ከኢትዮጵያ ከመምጣት እዚህ ትራንዚሽኑ በጣም ትንሽ ሃርድ ነበር ለኔ። ቋንቋው ምናምን ትምህርት ቤት የሄድኩት እንዳለ ብዙ አሜሪካኖች ናቸው፣ ግን አንድ ጓደኛዬ ሄልፕ አድርጎኝ ነበረ ትንሽ ትራንስሌት ያደርግልኛል ምናምን። ግን after that middle school high school ምናምን ትንሽ ኤክስፔክት ምን እንደማደርግ አላወኩኝም። so ትንሽ ሃርድ ነበረ ምን አይነት SAT ምናምን prep ለኮሌጅ ብቻዬን ነበር ያደረኩት። እናቴ ኮሌጅ አልተማረችም so ከአክስቴ ጋር እና ከአጎቴ ነበረ የምኖረው። እነሱ help ያደርጉኛል as much as they can, but they can't really do anything ለኔ. So I had to do everything on my own. and አንዳንዴ ትንሽ ይከብዳል because resource የለም። after high school ለሁለት ዓመት community college ሄድኩኝ just so ብር ሴቭ ማድረጋለሁ። I can get my credits there or not. I didn't decide ምን እንደማደርግ የምፈልገው. after that VCU transfer አደረኩኝ። So ምንድን ነበር ሜጀር መረጥሽ? Health science and exercise with concentration in health science and then psychology minor because I'm very interested in the human brain and how people do what they do and stuff. And then I joined ESU. መጀመሪያ I was a event coordinator because I became a vice president the next year. That was one of the best things I've ever done. The Ethiopian Student Union. Yes. ምን ያህል ተማሪዎች አላችሁ? Our board member 11 ሰው ነው፣ ግን overall 150 ሰው. The homeless feed አድርገናል, community bring አድርገናል, culture show ነበረን and stuff like that. So VCU ውስጥ ብቻ ነው ይሄ እንግዲህ አይደለ? አምሹ ሌሎች ዩኒቨርሲቲዎችም ውስጥ ብዙ አበሾች አሉ። That's great. ያንቺም ስቶሪ አይደለ? ትንሽ ብሌን ሲሚለር ይመሳሰላል። ስንት ዓመትሽ ነበር እዚህ ሀገር ስትመጪ? 12 ዓመትሽ ነበረ። እዚህ ሀገር ተምረሽ ነው I guess ከጁኒየር ሃይ ከሰባተኛ ክፍል ኦኬ። ኢትዮጵያ ኢንሳይድ ነበረ የምማረው። ከዛ ከኢትዮጵያ ወደዚህ ስመጣ ኤግዛም ነበረ፣ ኤንትራንስ ኤግዛም። እሺ እንግሊዝኛ እንግዲህ ከባድ ነበረ። ኢንትራንስ ኤግዛም ስንወስድ ሁለተኛ ላንጉዌጅ ለርነር የሚባል ሌቭል ያለው ቦታዎች አሉና እሺ እንደ ድንገት 3ኛ ላይ ተመደብኩኝ። ኦኬ 4 እና 5 ሌቭል ማለት ስለነበረብኝ ሁለተኛ ላንጉዌጅ ለርነሮች ጋር ተቀላቀየ ከስፓኒሾች እና ህንዶች ጋር እንደገና እንግሊዝኛ መማር ጀመርኩ። እሺ ሰፖርት በሚለው አጎቴ ጋር ነበር ያረፍኩት። አጎትና አያቴ ጋር ስለ ትምህርት ወይም ስለዚህ ሀገር ኖሌጅ ምንም ነገር የላቸው። የሚያስቅ አጋጠመኝ የ7ኛ ክፍል አስተማሪ ሪኮመንድድ ጂኦሜትሪ የሃይ ስኩል እንደወስድ 7ኛ ክፍል ሆኜ እና አጎቴ ለምን ትዘላለች አይቻልም እዛ ሰዓት አልገባውም ነበርና ያ ትንሽ ሆልድ አደረገ። ግን እየቆየ ሲያውቀው ትንሽ አበላሽው መሰለኝ ያለኝ going through high school
ሃይ ስኩል ውስጥ ስፖርት ግዴታ ነው ይባላል ኤክስትራ ከሪኩለም ክለቦች ግዴታ ነው ይባላል እና እሱን ማድረግና አያት without knowing የድሮ አመለካከት ኖሮ 6 PM ላይ ቤት መምጣት አለብሽ ከ12 ሰዓት ላይ ግዴታ ነው ትባያለሽ that turning into 16 ስራ ጀመርኩ while running clubs and sports I did track and field 5 ዓመት እሺ applying to college credit የሚሰጠው I guess my high school counselor ነው በጣም as Sarah went to Northern Virginia Community College. I really wanted to be ህግለ so I joined criminal justice. So ወዲያው አለቀ Nova transferred to George Mason. እዛ ሆነን I did intelligence study as a minor in criminal justice law and society. ጨረስኩኝ በጣም ደስ ይላል ስለዚህ ወይ CIA እናይሻለን ወይ FBI ውስጥ እና ወይ ሆምላንድ ሴኩሪቲ እናይሽ እንችላለን ወይም ጠበቃ ሆነሽ ልናይሽ እንችላለን ማለት ነው ከሁሉም ማለት ያ and I think ብዙ ሰው የማይረዳው እናንተን እንደ ምሳሌ ማቅረብ የፈለኩት ምንድነው እዚህ ሀገር ትምህርት ቤት ኮሌጅ ስትገቢ በጣም ብዙ ክራይቴሪያዎች አሉ ማሟላት ያለብሽ ዝም ብለሽ 12ኛ ክፍል ስለጨረሽ ኮሌጅ በብዛት ስላለ ዝም ብለሽ አይደለም የምትገቢው አይደለ ሃይ ስኩል ያለሽ ምን አይነት ስራ ሰራሽ ምን አይነት ኤክስትራ ከሪኩለም አክቲቪቲ ውስጥ ነበርሽ ምን አይነት ኤሴይ ጽፈሻለሽ ማአት ነገሮች አሉ እኔ በልጄም ነው ያየሁት ነገርና የሚያቅሰው አካባቢያችሁ ካልኖረ it's that much harder አይደለ የምትፈልጉበት ቦታ ለመግባት ጊዜ ይፈጅባችኋል ብዙ ጊዜ ታቃጥላላችሁ የማይሆን ውሳኔ ትወስናላችሁ ግን ይሄንን ሁሉ አልፋችሁ እናንተ እግዚአብሔር ለዚህ ስላበቃችሁ በጣም ደስ የሚል ነገር ነው ፋይናል ጥያቄ የምጠይቃችሁ ምን አይነት ምክር ሰጣላችሁ ከናንተ በታች ለሚመጡት what advice do you have እዚህ ሀገር የሚመጡት ለሚማሩ it's hard በጣም እዚህ እንደሚመስላችሁ አይደለም እኔም እንደሱ መስሎኝ ነበር ኢትዮጵያ ስኖር you know ብዙ like hard ነገር like ያሳልፋል give up አታርጉ always just be determined be focused ምን ትያለሽ I think she said በብዛት ብለዋለች ግን I think አንድ የምጨምረው ነገር ቢሆን ማያቅ like community ውስጥ ወይ ማያቅ ቤተሰብ ውስጥ ከሆነ ገባችሁት ፈትኗቸው ግፏቸው like challenge ፍጠሩባቸው ትምህርት ቤት so that ጥያቄዎችን more ሲጠይቁ more ያውቃሉ ለሌላው community ብዬ አስባለሁ never give up never give up አይደለ በጣም ደስ ይላል እንግዲህ thank you ladies በጣም ጥሩ ነገር እመኝላችኋለሁ እግዚአብሔር የምትፈልጉትን ነገር ያሳካላችሁ ማለት ነው thank you for sitting down with us ይሄ እንግዲህ graduation ስናከብር ዛሬ እንደው የሌላ የውጭ ሰው የምናቀውን ሰው ብቻ አይደለም graduation የምናከብረው በመሃላችን በኢቢኤስ ቤተሰብ ውስጥም አንድ graduate ያደረገ ባልደረባችን አለ በስፍቃድ ወንድሙ ያም እንደምታዩት ዘንጧል ከነ ካፕን ጋውን University of Maryland College Park Information System graduate አድርጓል በጣም እንኮራባለን congratulations በሴ ከረፍት ቆይታችን በኋላ ስንመለስ ደግሞ ሌሎች እንግዶች ይዤላችሁ ቀርባለሁ ከኛ ጋር ቆዩ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል በሜዳ ኮፊ ኤንድ ኪችን የምናረገው ቆይታ እየቀጠልን ነው ድግሱ ሴሌብሬሽኑ እየቀጠለ ነው አሁን ደግሞ የቤቱ ባለቤቶች ለዚህ ግብዣ ዋና አዘጋጆች ጋባዦች ይሽላችሁ ቀርብ ያለው ዮናስ ጌታቸው ወይዘሮ ሜሮን ኃይሌ ሲሳይ ድማሙ Thank you so much በጣም ደስ የሚል ዝግጅት ነው ያዘጋጃችሁ ዘንጣችኋል ግራጁዌቶቹን በሙሉ ካፕን ጋውናቸውን አድርገው ነው የሚመጡት እስቲ ይሄ የማን ሐሳብ ነው እንግዲህ ዋሽንግተን ዲሲ ቨርጂኒያ ሜሪላንድ ማአት ያበሻ ሬስቶራንቶች አሉ በየአይነቱ ጣፋጭ ምግብ የሚያቀርቡ እንደዚህ አይነት ድግስ አይቻላቅም this is the first time I guess አርገውም ከሆነ ይቅርታ አላውቅም ግን እና እስቲ ንገረን ካንተን ጀምር የማን ሐሳብ ነው ይሄ ለምን ይሄንን ለማድረግ ሐሳባችሁ ካንተ ጀምር ዮሐንስ
አይ ቲንክ ሀሳቡን ያመጣነው አንድ ላይ ነው። ምንድነው ሜዳ ራሱ ስናስበው ሜዳ እንደ ሬስቶራንት ራን ማድረግ አንፈልግም። የሚመጡ ሰዎች ሞስት ኦፍ ዘም ጓደኛ ቤተሰብም እየሆኑ ከሀገር ርቀን ስላለንም እንደ ኮሚኒቲ ሰብሰብ ብለን ብዙ ነገር አብረን የምናደርግበት ስለሆነ ያም አንደኛው ነገር መሆን አለበት። አሰ ቢዝነስ ብሎ ራን ማድረግ ያለበት አሰ ቢዝነስ ብቻ ሳይሆን አሰ ፋሚሊ አሰ ኮሚኒቲ መሆን አለበት የሚል ሀሳብ ከድሮም አለን እና ድሮ የነበረን ቦታ ብዙ ለእንዲህ አይነት ነገር አይመችም። አንዳንዴ ወጣ ብለን ፓርክ ላይ መስቀል ምናምን እናደርጋለን እንደዚህ ኮሚኒቲውን ለማድረግ። አሁን እንዲህ አይነት ሰፊ ቦታ ስናገኝ እነዚህ ልጆች ይሄን ያህል ሰው ከተመረቀልን አንደኛ የተመረቁት ልጆች ለሌሎቹ የሚያቀብሉት ነገር ይኖራል አብረን እንደ ኮሚኒቲ። ሁለተኛ ወዳጆች እኛም ኃላፊነት አለብን። የነሱ ደስታ ደስታችን ነው። ስለዚህ አብረን ደስ ይበለን እንደ አባት እንደ እናት እንደ ወንድም እንደ እህት ደግሰን እስቲ ሰለብሬት እናደርግ ምርቃታቸውን የሚል ሀሳብ አመጣንና ተነጋገርን። ሁላችንም ተስማማን። ደስ ይላል። ሜሮ ምን ትጨምሪያለሽ? እዚህ ጋር እንደ ሴት ልጅ እንዳለበት ያስታውቃል አንዳንድ ነገሩ። ዛሬ አንቺ በመምጣትሽ በጣም ደስ ብሎናል ሜዳ። በዛ ላይ ደግሞ አዲስ ለሚመረቁት ግራጁዌትስ ኮንግራቹሌሽን ማለት ፈልጋለሁ። በጣም ደስ ይላል። ሬስቶራንታችሁ መጥተው ብዙ ጊዜ እዚህ ሀገር ተወልደው አድገው ግን ያበሻን ምግብ ደግሞ ኤክስፒሪየንስ ስለሚያደርጉ we're happy to see them here። ይሄ ኢቨንት ደግሞ በቃ እነሱንም ሴሌብሬት ለማድረግ ስለሆነ we're happy today። ደስ ይላል በጣም። ሲሳይ እንዴት ነው ነገሩ? በኋላ ፕሮግራሙ እንዴት ነው የሚሆነው? እስቲ አንተ ንገር። ኦልራይት፣ መጀመሪያ በጣም አመሰግናለሁ ሄለን። እውነት ለመናገር አክባሪሽ ነን፣ እንወድሻለን፣ ሾዎችን እንከታተላለን። እነሱ አብዛኛውን ነገር ተናግረውታል። እንግዲህ በጋራ አስበን በጋራ ሰርተን የጋራ ውጤት ለማምጣት ነው ይሄንን ነገር የከፈት ነው። እውነት ለመናገር በጣም ደስተኞች ነን። እንደራሳችን ሰርግ ቀን ነው የምናየው ይሄንን ቀን። እንግዲህ ማታ ትልልቅ ተናጋሪዎች ይኖሩናል። እነኚህ ተናጋሪዎች ይሄ ነገር በልቶ ተጠጥቶ ብቻ የሚካሄድበት ሳይሆን ኢምፓክትፉል እንዲሆን እንፈልጋለን። ነገ ምንድነው የሚገጥማቸው ይሄንን ማስተላለፍ የሚችሉ አኮምፕሊሽድ የሆኑ ትልልቅ ተናጋሪዎች አሉን። እነሱ ምክር ይለግሳሉ ነገ ምን እንደሚገጥማቸው። ልጆቹም ደግሞ እርስ በርስም ግንኙነታቸውን ያጠናክራሉ። ከዛ ሌላ ደግሞ እናቶቻቸው የሰሩትን ምግብ እናቀርባለን፣ ይበላሉ፣ ይጠጣሉ። ለሚቀጥለው ዓመት ደግሞ ከዚህ የበለጠ ዝግጅት እንድናረግ ስፕሪንግ ቦርድ የሚሆን አድርገን ነው የምንጨርሰው የዛሬው ምሽት። ነው አይቀርም እንግዲህ ኔክስት ይር ድንኳን ተጥሎ ምናምን ከዚህ ሁሉ እናውት እየተባለ ነው። ኤኒዌይስ እኔ ቸኩያለሁ ያንን ጎድን ጥብስ እስካስነካው ድረስ። ቴንክ ዩ ሶ ማች እኛንም ሆስት ስላረጋችሁን፣ ለልጆቹም ደግሞ ኢንካሬጅ የሚያደርግ ጥሩ ዝግጅት ስላዘጋጃችሁ በጣም አድርጌ አመሰግናችኋለሁ። ተመልካቾቻችን ከረፍት ቆይታችን ደግሞ ስንመለስ ሌሎች ግራጁዌት ያደረጉ ተማሪዎችን ደግሞ እናስተዋውቃችኋለን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። አሁን ደግሞ እንደገና ሌላ ከሃይ ስኩል የተመረቀች በጣም የምታኮራ ወጣት ልጅ፣ በጣም የሚገርም የህይወት ታሪክ ያላት ወጣት ልጅ ይዤላችሁ ቀርብ ያለው ስሟ ረዴት አምደወርቅ ይባላል። ሲድ ፐብሊክ ቻርተር ስኩል ከሚባል ትምህርት ቤት እዚህ ዋሽንግተን ዲሲ ነው ግራጁዌት ያደረገችው። ሺ ሃዝ ፕሪንሲፕል አዋርድ፣ ኦነር ሶሳይቲ፣ በጣም ብዙ አዋርድ ያገኘች። ከዛ ደግሞ ፉል ላፋየት ዩኒቨርሲቲ ነው ላፋየት ኮሌጅ ነው የምትሄደው። ፉል ራይድ። ይሄ በአመት 80 ሺህ ብር የሚያወጣ ትምህርት ቤት ነው። ለ4 አመታት ትምህርቷን በሙሉ ችሎ የመኖሪያ ወጪዋን ሁሉ የሚችል ትልቅ ስኮላርሺፕ ያገኘች በጣም ጎበዝ የምትደነቅ ልጅ ናት። የረዴት ታሪክ ትንሽ ለየት የሚያደርገው በ7 አመቷ ነው ፈረንጆች እዚህ ሀገር አዳፕት አድርገው ያመጧት። በአዳፕሽኑ ምክንያት ብዙ የደረሰባት መንገላታት ነበረ። በህፃንነቷ ስለመጣች ትንሽ በደንብ ራሷን ኤክስፕረስ እንድታረግ በእንግሊዝኛ ብናረገው ይሄንን ቆይታ መርጣለሁ ስላለችኝ በእንግሊዝኛ ነው ይሄንን ቆይታ የምናደርገው። So welcome Radiate. You are like my new daughter now ever since I met you earlier this year. Congratulations for such a wonderful accomplishment. We're proud of you. What you went through is not easy. Your life story, your journey, all the hardship, all the up and down that you went through is just moved my heart as a mother, you know, someone that's 7 years old, to go through what you went through and to sit here
fully grown, beautiful woman, responsible woman who's been working since you were 16 years old, and now have an opportunity to go back and connect with your birth mother, who you haven't seen for how many years? Over 11 years. Over 11 years. So I am proud that the EBS family will be part of this wonderful journey with you. Not only are we here to tell your story, but we also are going to be part of your journey as you drive when you go to Ethiopia in July and meet your mother, meet your other siblings. I'm just so proud that we're going to be part of this happiness now for you. So welcome to the program. Thank you. So like I mentioned, you came to the U.S. when you were 7 years old, adopted by this white family, correct? Yes. So you first came to the U.S. into the Washington, D.C. area? No. So when I first came here, I was in Tennessee. Actually. You were in Nashville, Tennessee, correct? Tennessee, yep. And so the thing is, you know, part of me is really glad that we have a different adoption system in Ethiopia because there were a lot of kids or a lot of families in the previous adoption process. Not all adoptions were bad. Most adoptions are actually fantastic and give opportunity for children to thrive. But there were some adoptions like yours that began in deception. Your mother did not know that she was actually signing off her rights to you as a mother. She just thought that you were coming to America to go to school. Correct? Yes. And so you discovered, tell me, when you first, I guess, got to the orphanage, your mom lives in the Hiddi village in Amhara region of Ethiopia. And you are one of 5 children. Well, 4? 4. And then one, like she adopted, basically. She's raising, she took in, right. So when they took you from her, her understanding is, oh, I'm sending my daughter to college, to America to learn. Tell me what the conversation was and what was that like? What was the conversation with your mother? Yeah. So I was born in Hiddi, small village in Ethiopia, and I didn't know life outside of Hiddi. Like none of us did, because it's small. It's a village. We didn't, like, most people don't know how to drive, you know, out of town, anything like that. So I was not aware of things around me. I was not aware of the world. I just knew my town. And so my mom said, we knew about America and the opportunities here. Everybody talks about it. It's nothing new. What do they say about America in the village? Like, in America, money falls down trees. Everybody's rich. You know, nobody's poor in America. And that's what we were taught growing up. And if anybody was to come to America, they would have been lucky. It wasn't like, I didn't think that I would be here right now. I did not know this would be a possibility, and somehow it happened. My mom just said, you know, hi, Radius, like, how would you like to go to America to get a good education? You'll be in contact with your family, we'll have communication. And if I'm, like, I thought she was joking with me. I don't even know how to explain it because it's still shocking to me. I was just a village girl. And she said, you know, like, how would you like it? And I said, I want to go to America. I told her that. And then I realized I was in the orphanage. So when they brought you to Addis? Well, it wasn't an Addis. It was like near like Deborah Burhan. So the orphanage was there. The first one. The first orphanage. Yeah. Is that where you met your adoptive family? No. So I was at the first orphanage, and then once they pair you up with a family, they send you to Addis Ababa to a bigger orphanage. That's where I met my first adoptive parents. Okay. That came to visit me in Addis. Okay. At the second orphanage. At the second orphanage. And so eventually the process was completed. Your mother signed the papers, even though she didn't know that she was giving away a right, but she just said, oh, my daughter is going to go to America to go to school with this lovely, nice family. So you came to America, correct? So how long did you stay with the family? And how did you realize that this was an adoption and not just somebody taking you to educate you in America? It was in the orphanage. Like the kids talked about it. We're going to have a new family. We're going to have a new family. We would get photo books of the families in America. So we would have like a little photo book. This is going to be your new family. And I was like, what are you talking about? I have 2 parents. They're still alive till this day. For somebody to be classified as an orphan, one parent has to be deceased. Or they can't take care of the child. My mom, I have 3 biological siblings. So I was the only one in the orphanage. So even the story didn't make sense. I wasn't an orphan. I had a family who I grew up with, who I loved,
And I just thought I was coming to America to get an education. That's all. So when I went to the orphanage and I realized, oh, I'm going to lose my family. Like, yeah, I'm sorry. And so then they brought you here? Yeah, so the first family? It was a hard thing to accept because that's not what I was going into it. So I found out that like my family in Ethiopia is gone. And that's what people in the orphanage were trying to convince me to. Oh, this is your new family now. This family that adopted you, this is your new family. And I was like, no, I want my family. I want my mom and dad. I want my siblings. I want Dananet. I want Johannes. I want my family. And they were trying to convince me to believe that like I didn't have my Ethiopian family anymore and that this is my new family. And I couldn't make sense of it in my head because I didn't know that could happen. Yeah. And so you came for 2 weeks, you struggled with your new family. I did. Yeah, I struggled to connect with the new culture here in America. First of all, you don't even speak the language? No. Okay. I was speaking Amharic at that time, and I didn't know English except hi, you know, those little words. And I was trying to explain to my first adopted parents that I was tricked into adoption. I was crying to them. I said, I want to go back home. They didn't know what to do with me. They spent like days just me crying, begging for help. And then they put me with an Ethiopian family. They got you in touch to say, hey, can you please help us? Yeah. She doesn't understand the language. She's, the culture is shocking for her. So they found help us, a Habesha family here. Not to give you away to them. They just wanted you to calm you down, to explain to you what was happening. So what happened with the Ethiopian family? Things didn't go the way they were supposed to. They wanted me to like my adopted parents because they thought, like, as an Ethiopian who's coming from a place of poverty and no resources, why are you complaining? Why are you complaining about the family who's trying to give you the best life or the opportunities that you don't have in Ethiopia? So they didn't try to help to communicate how I was feeling. They wanted more for me to be grateful towards my first adopted parents. But I told them I was tricked into adoption. I want to go back home. And the family... They were not kind to you. They were not good people. They were abusive to you. Yeah. Correct? Physically abusive. They were abusive. And that came from them wanting for me to be thankful. Yeah, they wanted me to like my first adopted parents. So how long did you stay with them? I think like 3 months or so. And then you moved to another family? Another family. Another Ethiopian family. And then I got adopted legally for the second time. By a completely different family. And you stayed with this family for 8 years? 8 years. Not easy time? That was also another complex situation I was in. Why? Because they adopted 6 other Ethiopian children? From Ethiopia. And you felt like mentally you were being abused? Yeah, mentally. What were they saying to you? That our parents abandoned us and that we should be grateful because they adopted us from Ethiopia. I'm going to give you a tissue. Like I don't want to cry. Yeah, that's okay. But they just, said like, we should be thankful because they adopted us and we're better off now because we're with them. And so after 8 years, you left? Or what happened? They gave me up to a family in Virginia. Why? Because you were asking, were you saying no? So I'm a very outspoken person. And when they were saying like things like, oh, your mom abandoned you, I'll tell them, how dare you say that to me? I'll speak back to them. I said, how dare you tell me my parents abandoned me in Ethiopia? They didn't. They didn't even know the full story because they're my second adopted parents. So I just came to them and they just knew I was struggling in America and they needed to find a place for me. And so they decided to take me and adopt me. And so when she would say things like, oh, your parents never wanted you, they abandoned you guys and, you should be thankful that we adopted you from Ethiopia and now you have all these opportunities. They have 4 biological children, so there's a total of 11. 7 adopted total, including me from Ethiopia, and 4 biological. So there was a lot of us in the house. Yeah, a lot of us in the house. And they would say a lot of things that were not... Break your spirit, and it was harmful for you. That was not good towards all of us adopted kids. It wasn't just me. There was a total of 7. They can share their own personal story of what they experienced in that house. Yeah. But it wasn't good. They didn't come from a place of loving. They came from a place of wanting to get attention, wanting to say, I saved these kids from Africa. So they were using you.
basically to get a clout to say, oh my gosh, these are wonderful people, but they weren't as kind as your first adoptive My first family. adoptive parents were incredible people. They were nice people. They were trying their best to understand me. They came into it wanting to help me. They wanted to raise me and give me the best opportunity. Yeah. But like I was saying, I was tricked into adoption and I wanted to go back home. Yeah. And so what happened afterwards? Like after 8 years, the family moved here to DC, yeah, is that so correct? From Tennessee, they moved to DC. Okay, and so you came with them? No, I went to Virginia. You went to Virginia. They lived in Washington, D.C., but you went to Virginia to another family. Yeah, so when they were moving from Tennessee to D.C., they left me in Virginia to stay with a family. So is it like a foster family? It's family that they knew through Facebook. Okay. It's just people they knew. Okay. And how was that like? It was a good experience for me. Okay. Living in that house with the new family. I did sports. I did travel soccer while I was living with them. The parents were supportive of me. They were also white. Okay. But they were supportive of me. They wanted to help me, and they understood me. So everything was going good with that family in Virginia. Then what happened? Why did you leave? They wanted me back. My second adopted parents, they wanted me back with them. Okay. And so since they have the legal right, they took you from them and brought you here to yes, DC? They brought me to DC. Okay. This was after my 9th grade year of high school. So you're now in 10th grade? Coming to DC. Coming to DC. You lived with them for how long? Almost a year. So I made it through my 10th grade year. And towards the end, then that's when I lived with my best friend. Yeah, because you were like, I've had it. I can't do this anymore. And They just didn't genuinely care. Okay. They genuinely didn't care. They didn't. It was clear that they were treating us differently than they did their own biological kids. Okay. My brother says it best. They wanted us to pick up the crumbs. They, like I used to say, I want to go to Brown University. And they used to say, you're not academically talented to go to Brown University. Things like that. It's complex, the things that they said to us, but it's a lot. So when they said things like that to me, and I'm a high achieving person, I know where I come from and I know where I want to go. I know that my mom did want the best education for me. Unfortunately, the story unfolded the way that we did not expect it to unfold. So you finished 10th grade? Yeah, 10th grade. And then you got into SEED, and SEED is a boarding school, right? Yeah, that's where I spent from 10th grade up to now. I just graduated. So you lived in SEED Monday to Friday. Yep. And on the weekends, in the first couple of years, you went to your friend's mother's house. They were good people, but in the end, it didn't turn out. It didn't turn out as best. And so you ended up also staying with your teacher. Yeah. I mean, she works at my school. By the time I met you and our family, and we met you, I was so moved by what you went through and what you've been able to accomplish still. You've been working since you were 16 years old. You saved what? About $6,000. That was a lot of money for a young girl to save. Unfortunately, things didn't, yeah, somebody took that money from you. And so I know it's tough, but what I admire about you is you still have faith in people, because you still continued with another, with your teachers, staying with your teacher on the weekends, still creating really bonds. Yeah. She was a nice person. So then how did you get into Lafayette? How did all of that come about? Through Posse. Okay. So Posse is a foundation? It's a foundation. Okay. They select leader students in different high schools, and they offer academic scholarship. Okay. So they pay 4 years of your academic fees if you get the scholarship. Yeah. And so I found out about Posse through my school and recommended through my counselor. And so I went through the interview process during the summer after 11th grade year. So I went through the interview process during the summer, and then I think halfway through 12th grade year, I found out that I got the scholarship for Posse, and I got partnered with Lafayette College. Which is amazing. Yeah. It's like over $300,000 worth of scholarship plus living expenses. Yeah. That's fantastic. So now the story is going to continue in Ethiopia, because you're leaving. You're going to go to Ethiopia. Our team in Addis is going to be there for you. They're going to meet you. They're going to go with you to meet your mom. Your sister is coming from Saudi Arabia, right? Tell me about your sister real quickly. Yes, so she's been working in Saudi Arabia as a housemaid since I was little. So she left when I was actually still living back home. So she's been working there as a housemaid, and then now she's returning back to be with me when I
When you go When I back, go back to home. meet with your mom. Yeah, Great. leaving, yeah. So Raditiye, I'm excited that you're going to go back home and you're going right now after all of this. God put you on top, right? You got full ride. You don't have to worry about anything for college years. And you'll have an opportunity to help your mother, to help your siblings. Yep. But first thing first, to go meet her. I'm sure, God, I can't even believe what she's going to feel when she sees you. The same thing with you. I'm thrilled that our team in Addis, EBS Addis, my colleagues Jonas and Tzadeh and the rest of the EBS team will take wonderful care of you, and I can't wait to see that on EBS TV very soon. Thank you. Thank And you. I wish you the best. I know we're going to be friends. You're like part of my family now. And so I'm thrilled that you're in our life, and I'm happy to know you. So congratulations. Thank you. Yeah, thank you so much. Thank you. እንግዲህ ተመልካቾቻችን ከረዴት ጋር ያደረግነው ቆይታ ይሄንን ይመስላል። የረዴት ታሪክ እንዳልኳችሁ የሚቀጥል ነው። አዲስ አበባም ስትሄድ የኢቢኤስ ፋሚሊ የኢቢኤስ ቤተሰብ ተቀብሎ ከሷ ጋር ከናቷ ጋር የሚኖርን ቆይታ ለማየት ሁላችንም እድል ይኖረናል። እንግዲህ ተመልካቾቻችን የዛሬ ፕሮግራም የሄለን ሾው 4ኛ ሲዝን ማጠቃለያ ነው። በ25ኛው ሲዝን ደግሞ አዳዲስ ፕሮግራሞችን ይዘንላችሁ እስከምንመጣ በደህና ቆዩ።